የተወደዳችሁ የመክሊት ሚዲያ ተከታታዮች እንደምን ቆያችሁ? አስቀድሞ እንዳያችሁትና እንደሰማችሁት ለክሶ እንባ የመለከትና እልልታ ድምጽ በምን ምክንያት ተከላከሉ? ይህ ለክሶና እንባ የቸገረኝ አጣሁ ነጣሁ የእርዱኝና አግዙኝ ሳይሆን የደስታ የምስጋና የለክሶ እንባ ነው። ይህ ተአምር የት የተከናወነ ይመስላችኋል? በብፁዕ አቡነ ሳዊሮስ በሚመራው በደቡብ ምዕራብ ሸዋ ሀገረ ስብከት በስበተ ሐዋስ ወረዳ ቤተ ክህነት ስር ባለው በወለቴ ማዕዶተ ዮርዳኖስ መጥምቁ ቅዱስ ዮሐንስና አቡነ ኪሮስ ቤተ ክርስቲያን ነው። ነገሩ እንዲህ ነው። በልጅ መባረክ እንደ ሌሎቹ ጎረቤቶቻቸውና ቤተ ዘመድ ልጅ ወልደው ለመሳም በቤት ውስጥ እየበረቀ የሚያድግና እግዚአብሔር የባረከው ልጅ ለማግኘት ወደ ወለቴ ማዕዶተ ዮርዳኖስ መጥምቁ ቅዱስ ዮሐንስና አቡነ ኪሮስ ቤተክርስቲያን መጥተው ጸልየው ስለታቸውን ተስለው የመጥምቁ ቅዱስ ዮሐንስን ጸበል ጠጥተው የጻድቁ አባታችንን የአቡነ ኪሮስን ገድል አዝለው ተመለሱ። እኒህ እናት ከጊዜያት በኋላ መጽነሳቸውን ሲያውቁ ወደ ሕክምና ማዕከል ሄደው የጽንሱን ሁኔታ ለማወቅ ምርመራ ሲያደርጉ ሐኪሙ የነገራቸው አስደሳች ዜና አልነበረም። በማህፀናቸው ጽንስ መቋጠራቸው እጅግ በጣም ጥሩ ዜና ሲሆን ከሐኪሙ የሰሙት ደግሞ ደስታቸውን የሚቀማቸው ዜና ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሜን። እግዚአብሔር አምላክ ምን እንደምለው አላውቅም። ሊስጠኝ ብዬ ተሳልኩኝ። ከዛ ነፍሰ ጥሮኩ አልትራሳውንድ ስነሳ ግን ሶስት ልጆች ናቸው ሆድሽ ውስጥ ያሉት። አይታዩ ቁልፍልፍ ብለዋል። ጾታቸው ሁሉ አይለይም ተብዬ እስከ 9 ወር ድረስ በጭንቀት በለቅሶ ነበር ሳለቅሴ ነበር። በማህፀኗ ያሉት ጽንሶች ሶስት ሲሆኑ ቅርጽ አልባ ሆነው የተተላለፉ የተቆላለፉ ጾታቸውም የማይታወቅ በማለት ከባድ የጭንቀት ምክንያት የሆነ ነገር ነገራቸው። እኚህ እናት የሰሙትን ክፉ ወሬ ተሸክመው ሲመለሱ እግራቸው ወደ መኖሪያ ቤታቸው አልመራቸውም። ይልቁንም አስቀድመው በልጅ ስለመባረክ ወደ ለመኑበት የእግዚአብሔርን ክንድ የጻድቁን አባታችን የአቡነ ኪሮስን አማላጅነት ታምነው ምንም እንኳን ሐኪም ሌላ ቢላቸውም ጽንሶ ዳገኙበት ወደ ወለቴ ማዕዶተ ዮርዳኖስ መጥምቁ ቅዱስ ዮሐንስ ወአቡነ ኪሮስ ቤተክርስቲያን በመምጣት እንዲህ አልኩ ይላል። አልትራሳውንድ የታየው ጊዜ ግን ወደ ቤቴ እንኳን ሳልገባ ወደዚህ በልጅ አለቀስኩኝ። እውነት አንተ ትክክል መሆንክን አሳየኝ አልኩት። ዶክተሩ ስህተቱን ነው፣ አንተ ትክክል መሆንክን አሳየኝ አልኩት። ከዚህ የተማጽኖና የስለት ቀን በኋላ እየተመላለሱ የጻድቁን አማላጅነት የመድኃኔዓለምን ቸርነት ሲለምኑ ቆይተው የመልጃቸው ወራት ሲደርስ ወደ ሕክምና ሄደው ከመታየታቸው በፊት የመጥምቁ የቅዱስ ዮሐንስን ጸበል ጠጥተው ይህም የሐኪሙን ትእዛዝ በመጣስ በእምነት የተደረገ መሆኑን ይገልጻሉ። ምንም ሳይቀምሱ ለአልትራሳውንድ እንዲቀርቡ ከሐኪም ተነግሯቸው ነበርና እኚህ እናት ጸበሉን ጠጥተው የጻድቁ የአቡነ ኪሮስን ምልጃ ተማጽነው ወደ ሕክምና ሄዱ። በዚህ ጊዜ ነበር ታሪክን የሚቀይር የነገሥታት ንጉሥ እግዚአብሔር በጻድቁ በአቡነ ኪሮስ ይመሰገን ዘንድ ነገሩን ለወጠው። ሐኪሙ የተደረገውን ነገራቸው። ሦስት ተብለው የነበሩት በማኅፀን የነበረው ጽንስ ሁለት እንደሆኑ እነርሱም በመልካም ጤንነት ላይ በመገኘታቸው ደስታን አበሰራቸው። ቀኔ ደርሶ ሊገላገል ስለ ትራንስ ሊደረግ ስል ምንም ነገር እንዳቀምሽ ተብዬ ነበረ። ግን መጥቼ የዮሐንስን ጸበል ጠጥቼ ነው የሄድኩት ወደ ትራንስ ሊደረግ። እኒህ እናት ልጆቻቸውን በሰላም እስኪገላገሉ ጠብቀው እውነታውን ሁሉ ለመመስከር ሕፃናቱ ከፍ ካሉ በኋላ በታኅሳስ 8 የጻድቁ አባት የአቡነ ኪሮስ የልደት ቀን በክብረ በዓሉ ላይ ለለቅሶ በደስታ እንባ በመለከት ድምፅ በእልልታ ምስጋና ይዘው መጡ።
ሁለት ልጆች ወንድና ሴት በሰላም ተገናኘን። እኔና ልጆች ደስና ልጆች ምንም ያልሆኑ ልጆች በሰላም ተገናኘን። እየመረቁ እየደሰቱ እየተደሰቱ ነው የሚያምሩት። እዚህ ጋር እንዳላመጣችሁ ተኝተውብኝና ለክብሩ መገለጫ ብላ አንድ ሺህ ብር አስገብታለች። እናቸው ሲያመስግኑላት ጻድቁ ስለቴን ሰምተውኝ እህታችን አንዴታችን ጻድቁ ስለቴን ሰምተውኛል ብላ አንድ ሺህ ብር ሲያመስግኑ እግዚአብሔር አመስግኑ እግዚአብሔር። ስንት ነው? ይህን ተአምር ፍጥረታዊ አእምሯችን ይጠራጠረው ይሆናል። እግዚአብሔር በጻድቁ የሚመሰገን ነውና ከሁሉ አስቀድሞ ኃጥኡን ማርልኝ በሚለው ጸሎታቸው የሚታወቁት ጻድቁ አቡነ ኪሮስ ደግሞም በልጅ ጦት የሚጨነቁትን በምልጃቸው የሚረዱ እነዚህን ጻድቃን የሰጠን እግዚአብሔር የተመሰገነ ይሁን። ሌላዋ እናትም እንዲህ አሉ። ልጅ አልነበረኝም፣ ነገር ግን ወደ ጻድቁ ወደ ወለቴ መጥምቁ ቅዱስ ዮሐንስና አቡነ ኪሮስ ቤተክርስቲያን መጥቼ ገድላቸውን አዘልኩ። እነሆ የታቀፉትን ሕፃን እንደታቀፉ አመስግኑልኝ ብለው ለምስጋና ዝቅ አሉ። ጻድቁ ደግሞ በምልጃቸው ያደረጉላትን ነገር እንደው ከእሱ አንደበት እስቲ እንስማ። የትልቅ ምስክርነት። እንዴት ናችሁ? እኔ ልጅ አልነበረኝም፣ የዛሬ 4 ዓመት ልጅ አልቅሼ ገድላቸውን አዝዬ ነው ልጅ የተሰጠን። በክብረ በዓል ብቻ ሳይሆን በወር በዓል ስንመጣ ብዙ ምስክርነት ይሰጣል። በዕለቱ ክቡር መላከመዊ ቀሲስ ሳሙኤል እሸቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትንሣኤ ዘጉባኤ ማተሚያ ቤት ዋና ሥራ አስኪያጅና የወለቴ ማዕዶተ ዮርዳኖስ መጥምቁ ቅዱስ ዮሐንስ ወአቡነ ኪሮስ ቤተክርስቲያን አስተዳዳሪ የጻድቁን በረከት የእግዚአብሔርን ቸርነት እንዲህ በማለት ገልጸዋል። እግዚአብሔርን እናመሰግናለን። ተመስገን በሉትላችሁ። እግዚአብሔር ይመስገን እና የጻድቁ በረከት ሰፊ ነው። ተማጸኗቸው። ስማችሁ በቅዳሴ ላይ የምንጠራ ብዙ ሰዎች አላችሁ። ዝክር የምታዘክሩ እንደ ሰንበት ያርጋችሁ። በወር አንዴ እንኳን አብራችሁ ደግሞ ብትጠጡ፣ ኅብረታችሁን ብታጠናክሩ፣ ፍቅራችሁን አንድ ብታደርጉ የጻድቁ በረከት ለዚህ አካባቢ ሁሉ ይደርሳል። አይደርስም? ይበለ ይደርሳል። ልጆች ይባረካሉ። ትምህርታቸው ጎበዝ ይሆናሉ። ከክፉ ነገር ይጠበቃሉና ይህንን አድርጉ። የምስጋና ባለቤት ልዑል እግዚአብሔር ለቅዱሳኑ ለጻድቃኑ ስለሰጠው ጸጋ ስሙ ለዘላለም የተመሰገነ ይሆን፣ ዛሬም ዘወትርም ለዘላለሙ አሜን። Jesus Christ.